አሁን ወደ ጀመርነው የውጭ ሀገራት የመወያየን አጀንዳ እንመለስ። በልዩ ኃይሉ ጣና ብርጌድ ጦሳ ተራራ ላይ ከተደመሰሰ አንድ የህዋት ኮማንዶ ክፍል ጦር ጋራ አብሮ የተገደለ ፈረንጅ እንደነበረ ሰምቻለሁ። የሄት አገር ዜጋ ነው። በውጊያው የነበረው ግዳጅስ ምን ነበር የሚሉትን ጥያቄዎችም ነጭ ከመሆኑ በቀር የሄት አገር ዜጋ እንደሆነ የሚያሳይ አንዳችም ዶክመንት አላገኘንም። የሥራ ድርሻው ግን ህክምና ይመስለኛል። ምክንያቱም አስክሬኑ አካባቢ የነበሩት ቁሳቁሶች በሙሉ ለመጀመሪያ አርዳታ ፈርስት ኤድ አገልግሎት የሚሉ ናቸው ሲሉ የመረጃ ምንጩ አብራርቷል። በማይጸብሪ ግንባር ደግሞ አንድ አሜሪካዊ ሁለት ግብጻውያን ትግርኛ አቀላጥፎ ይናገራሉ። ሁለት ኬንያውያንና ሁለት ሱዳናውያን መገኘታቸው ተሰምቷል። አሜሪካዊው ኤጀንት ሲሆን ወደ ኢትዮጵያ የገባው በዓለም ምግብ ፕሮግራም WFP አውሮፕላን ረዳት አብራሪነት ሽፋን ነው። አውሮፕላኑ እህል ጭኖ ወደ መቀሌ ከተጓዘ በኋላ እዛው ቀርቶ የሽብር ቡድኑን ተቀላቅሏል። በነገራችን ላይ WFP ባለፉት ወራት አዲስ ቀጥሮ ወደ ትግራይ ካሰማራቸው ሰራተኞች ውስጥ 6ቱ አፍጋኒስታን የነበሩ አሜሪካውያን ናቸው። እነዚህ የውጭ ዜጎች ለህዋት የተለገሱትን ወታደራዊ የቴክኖሎጂ ውጤቶች ኦፕሬት ለማድረግ እንደመጡም ታውቋል። የሽብር ቡድኑ ለተለየ ግዳጅ የሚያሰማራቸው የኮማንዶ ብርጌድ አባላት ለአሜሪካ ወታደሮች የተዘጋጀ ለቀናት ያለ ምግብ መቆየት የሚያስችል ኪኒን እየዋጡ እንደሚዋጉ የሾለኩ መረጃዎች አስረግጠዋል። በጥቅሉ ጦርነቱ ከህዋት ጋር ብቻ ለመሆኑን የሚያሳዩ ማስረጃዎች በገፍ ናቸው። ከዋይት ሃውስ እስከ ሽሮሜዳ በየሰዓቱ የሚወጡት የሽብር አንድርብኝ ጨምሮ ሚዲያዎቻቸው የሚያናፍሱት ፌክ ኒውስ የትዊተርና የፌስቡክ ስልታዊ አፈና አገርን ከውጫ ለመከላከል የማንቂያ ደውል መሆናቸውን ለብሏል። በአሜሪካ ታሪክም የፕሬዝዳንቱ መልእክተኛ በአጭር ጊዜ እንዲህ የተመላለሰበት ሌላ ሀገር ስለመኖሩ እንጃም። እስካለፈው ሐሙስም ከኤምባሲው ሰራተኞች ሰላዮች ብሎ ማንበብ አይከለከልም አብዛኛው ወደ ኬንያ መዛወራቸው ተሰምቷል። የቀሩት ወታደሮች ናቸው። በርግጥ እነሱ የኢመርጀንሲ ሰራተኛ ነን ነው የሚሉት። የሆነ ሆኖ ጦርነቱን በታላቅ ጥንቃቄና ዙሪያ ገባውን እንደ ቆቅ በመጠበቅ መምራትን አስገዳጅ ካደረጉት መግፊዎች አንዱ ሲአይኤ የኢትዮጵያን ሚኒስትሮችና ጀነራሎች የጫማ ቁጥር ጭምር ማወቁ ነው። በኤምባሲውም ሆነ በየሆቴሉ በሚዘጋጁ የሪሴፕሽን ግብዣዎች የሚታደሙ ባለስልጣናትና የጦር መኮንኖችም አውቀውም ይሁን ሳያውቁ ሚስጥር ማባከን ተላምደውታል። በአሜሪካ ወታደራዊ ማሰልጠኛዎች የትምህርት ዕድል የተመቻቸለትን የጦር መኮንን ኤምባሲው ወዳጅ አድርጎ የሚይዝበት አሰራርም ዋናው የስለላ ጥበብ መሆኑን ያዘልኝ። የነዚህ ሁሉ ተግዳሮቶች ብቸኛው መፍትሄ ጦርነቱን አሸንፎ በአንድ ድንጋይ ብዙ ወፎች ማርገፍ ነው። በዚህ በኩል የሚገኘው ድል ከኢትዮጵያ በዘለለ በርዳታና በብድር ገመዶች የታሰሩ በርካታ ሀገራትንም ነጻ ያወጣል። የአሜሪካ ስጋትም ይኸው ነው። የኢትዮጵያ አምቢተኝነት አፍሪካንም ይዞብን ይሄዳል። በርግጥ ያንተም ግዴታ በተላላኪ ስነ ልቦና የተገራውን ህዋት ከነዝክንትሉ ቀብረ ስትራቴጂያቸውን ትራጀዲ ማድረግ ነው። በአናቱም የባንዳነት አስተሳሰብን ከኢትዮጵያ ጠራርጎ ማጥፋት ታሪክ የጣለብህ እዳ ነው። ጦርነቱ ይህንንም ይጨምራልና የህልውና ዘመቻውም ከጌታቸው ረዳ አልፎ ፊልትማኖችንን ማካተቱ አይቀሬ እንደሆነ ነው። አንዴ ልድገመውና በተቃውሞ ሰልፍ እየጮኸ ብቻ ወደ ቤቱ የማይመለስ ትውልድ እየተፈጠረ ነው። ሌላው በቸልታ የማይታየው